በአማራ ክልል ሰሜን ሸዋ ዞን የምትገኘዋ የሞረትና ጅሮ ወረዳ አርሶ አደሮች ከሰብል ልማታቸው ጎን ለጎን እንስሳትና ድልበው በመሸጥ ጥምር ግብርናን የኑሮ ዘይቤ ካደረጉ ውለው አድረዋል። በተለይም የጅሩ ሰንጋ የሚል አገራዊ የምርት መለያ ወይም ብራንድ የተሰጠውና በአካባቢው አርሶ አደሮች ለገበያ የሚቀርበው ሰንጋ ተፈላጊነት እየጨመረ መምጣቱ ይገለጻል። በወረዳው ማንጉዶ ቀበሌ ነዋሪው አርሶ አደር አለማየው ሞላ በየአመቱ በምግብና ጥራጥሬ ሰብል እንዲሁም በእንስሳት ልማት ላይ ባላቸው ተሳትፎ ሌማታቸው ከመሙላቱ ባሻገር ተጨማሪ ገቢ በማመንጨት ኑሯቸው እንደተቃና ይመሰክራሉ። ላሞችን በማርባትም ከራሳቸው የወተት ተዋጽኦ ፍላጎት አልፈው ለገበያ ያቀርባሉ። የመህር ሰብላቸውን እየወቁ ያገኘናቸው አርሶ አደሩ በዚህ አመት ከሰብል ባሻገር ሁለት ሰንጋዎችን ማድለብ እንደጀመሩ ምሩ ገልጸዋል። እናርሳለን ያው ያመት በጀት ያው እናስባለን እንደልቅ አንፈልግም ያው ለገበያም የሚቀርበው በተመሳሳይ ይቀርባል ለቤትም እናስቀምጣው እናስቀምጣለን ያው ማለት ነው እንዳይቸገር ቤተሰብ እንዳይቸገር እናስቀምጥና ያው ለገበያም እናውለው እናውላለን። አዎ ላሞች ያው አሉ ሁለት ላሞች ያው ወተት ጧትና ማታ ነው እኛ የምንጠቀመው ያንን ይጠቅማሉ በጣም ያው ራሷን ተሸፍናለች ለኛም ያው ይተርፋል ማለት ነው። ላሞቹ ያው አንዳንዴ እንደ ቅቤ በተለያየ ይሸጣል ገበያው ላይ። ባለፈው አመት አንድ በሬያቸውን አድልበው በ220 ሺህ ብር እንደሸጡት የሚናገሩት አርሶ አደር አለማየሁ በዚህ አመት ደግሞ ሁለት ሰንጋዎችን ለፋሲካ ገበያ ለማቅረብ ማድለብ ጀምረዋል። ያምናው እንኳን የቤት ውልድ ነበር ያው ጉልበቱን በጣም በልቻለሁ ያው ወጪ ገቢውን በኃይለኛው ብዙ በልቷል አምና 40 ሺህ ብር በልቷል ያው 220 ነው ትንያለው የተሸጠው ማለት ነው። ያው ከዛ በላይ ይሸጥ ነበር ያው እኔ ፈራሁና ምናልባት ወይ ቀንሳል ብዬ በኋላ ሸጥ ነው ያኛውም አንደኛው ወደ 70 ሺህ ብር ተገዙት ሁለቱ ማለት ነው እንግዲህ 160 ሺህ ብር ነው የተገዙት። እንግዲህ አናካተው ራሳቸውን ችለው ትንሽ ተጣሉ ያው እኔ ለውጣለሁ ማለት ነው ቀነስ አድርገን እንገዛለን ደግሞ ያው በምግብ እናስነሳቸዋለን ማለት ነው። በወረዳው የእንስሳት እርባታና መኖ ልማት ቡድን መሪ አቶ መዝገቡ ጌታቸው የጅሮ አርሶ አደር እንስሳትን የማድለብ ባህል ብዙ ዓመታትን ያስቆጠረ ቢሆንም በጅሩ ሰንጋ በ2006 ዓ.ም ብራንድ ከተሰጠ በኋላ ምቹ የገበያ ትስስር ፈጥሯል። ይህም እያንዳንዱ አርሶ አደር የበለጠ እንስሳት የማድለብ ተሳትፎ ውስጥ እንዲገባ ማድረጉን ገልጸው ወረዳው በዓመት 3 ወቅቶች ማለትም ዘመን መለወጫ ገናና ፋሲካ በዓላት ገበያ ያቀርባል ብለዋል። አርሶ አደሩ በእንስሳት ማድለብ ብቻም ሳይሆን በወተት ልማት፣ በዶሮና በንብ ማነብ በስፋት በመሳተፍ ወረዳው እንደ አገር ለተያዘው የሌማት ትሩፋት መርሃ ግብር ስኬት የበኩሉን ሚና እየተወጣ መሆኑን ገልጸዋል። የዝርያ ማሻሻያ ስራ እየሰራ ያለ ነው። ስለዚህ በርካታ ላሞቻቸው የአርሶ አደሩ ላሞች ክሮስ ናቸው። ቢያንስ ከ50% በላይ የደም መጠን ያላቸው ላሞች ናቸው። እነዚህም በወተት ምርታቸው ላይ ከፍተኛ ወተት ምርት ይሰጣሉ። እንደ ወረዳችን ካሉት ቀበሌዎች ላይ ያው ሳምፕል ስንወስድ አንድ የተሻሻለች ላም እስከ 10 ሊትር ከ10 ሊትር በላይ ሞት ይሰጡ ማለት እስከ 15 ሊትር የሚሰጡ ላሞችም አሉ። ዝቅተኛው እስከ 10 ሊትር የሚሰጡ ላሞች አሉ። እነዚህን ላሞች ያው በአርሶ አደሩ በወተት ሀብት ልማትም እንደማድለብ ተጠቃሚ ያደግነ ነው። ከሰብል ልማት ጎን ለጎን የገቢ ምንጭ የሆነበት ስራ እየሰራን ያለ ነው። ከእነዚህ ጎን ለጎን ያው የምንሰራቸው ስራዎች አሉ። ሌሎችም አሁን ዶሮ ላይ የምንሰራቸው አሉ፣ ንብ ሀብት ልማት ላይ የምንሰራቸው አሉ። በእነዚህ ደረጃ ላይ በከፍተኛው አሁን ዶሮ ላይ በፓኬጅ መሰረት ማለት ነው አንድ አርሶ አደር ከ25 ዶሮ በላይ የእንቁላል ጣይ ዶሮዎችን ይዞ እያረበበት ሁኔታ ያለ
ባለፈው አመት የጅሩ ሰንጋ ዝቅተኛው ዋጋ 50 ሺህ ብር መካከለኛው ከ80 ሺህ እስከ 100 ሺህ ብር እንዲሁም ከፍተኛ ዋጋ እስከ 2 ሚሊዮን ማለትም 225 ሺህ ብር እንደተሸጠ ያስታውሳሉ። በ2015 ዓመተ ምህረት ከ110 ሺህ በላይ የጅሩ ሰንጋዎችን ለገበያ ለማቅረብ እቅድ መያዙን ገልጸው በተለይም አርሶ አደሩ የምርት መሰብሰብ ስራውን ካጠናቀቀ በኋላ በስፋት ወደ ማድለብ ስራው ይገባል ነው ያሉት። እስካሁን ባለው ሂደት በወረዳው ከ30 ሺህ በላይ የደለቡ ሰንጋዎች መኖራቸውን ጠቅሰው ለዘንድሮ የገና በዓል ከ15 ሺህ በላይ የሚሆኑ ሰንጋዎች ለገበያ እንደሚቀርቡ ገልጸዋል።